ጤና ይስጥልኝ። ይህን ቪዲዮ የምትመለከቱ በሙሉ ሁላችሁንም ሰላም ብያለሁ። በዛሬ ቪዲዮ ይዤ የመጣሁት የጠፉብንን ኮንታክቶች ወይም የስልክ ቁጥሮች እንዴት መልሰን ማግኘት እንደምንችል ነው። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቪዲዮን ላይክ በማድረግ እንዲሁም አስተያየታችሁን ኮመንት ላይ በመጻፍ ለሌላ ስራ እንድታበረታቱኝ ጠይቃለሁ። ወደ ጉዳዩ ስመጣ ኮንታክቶቻችን፣ ለምሳሌ ስልካችን ተሰርቆ ሊሆን ይችላል። ከዛ በኋላ ሲም ካርዱን እናወጣዋለን። ለምሳሌ ሲም ካርዱን ብቻ እናወጣዋለን። ሲም ካርዱን ብቻ ካወጣን በኋላ ኮንታክቶቹ አናገኛቸውም። ስለዚህ ኮንታክቶቹን በፊት ሴቭ ያደረግናቸውን ስልክ ቁጥሮች ቢያስፈልጉን እንዴት መልሰን ማግኘት እንችላለን የሚለውን እኔ የምጠቀምበትን እንዲሁም ሌላ የሚታወቅ ዘዴ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አድርጋለሁ። መልካም ጊዜ። ስለዚህ በመጀመሪያ እኔ የምጠቀመው አንድ ዘዴ ምንድነው፣ ወይም እኔ ያገኘሁበት ዘዴ ስልኬ ከጠፋ በኋላ ሲም ካርዴን ካወጣሁ በኋላ ኮንታክቶችን ስፈልጋቸው የሄድኩት ቀጥታ ወደ ቴሌግራም ነው። ቴሌግራም አፕሊኬሽን፣ እኔ ቴሌግራም ፕላስ የሚለውን ነው የምጠቀመው። ቴሌግራም አፕሊኬሽን ላይ ኮንታክቶቻችን ኦልሬዲ ይኖራሉ። ስልካችን ጠፍቶ ሌላ ስልክ ብንይዝም የመጀመሪያው ኮንታክቶቻችን ሴቭ የተደረጉት ኮንታክቶቻችን በሙሉ አሉ ማለት ነው። እዚህ ጋ አሁን ለማግኘት እዚህ ጋ ባለ ሶስት መስመሩን አንዴ እንጫነው እና ኮንታክትስ የሚላለ። ስለዚህ እዚህ ኮንታክት ላይ በጣም ብዙ ስልክ ቁጥሮች ነው ያሉት፣ ሴቭ ያላረኳቸው አሁን ሲም ካርዴ ላይ ወይም ቀፎዬ ላይ የሌሉ፣ ግን በጣም ብዙ ስልክ ቁጥሮችን እዚህ ላይ አገኛለሁ ማለት ነው። ስለዚህ እናንተም የጠፋባችሁን ቁጥሮች እዚህ ውስጥ ማግኘት ትችላላችሁ ማለት ነው። ሌላኛው አማራጭ ምንድን ነው? ፕሌይ ስቶር ውስጥ በመሄድ አፕሊኬሽን ማውረድ ነው። ፕሌይ ስቶር ውስጥ እንሄድና የሪከቨሪ አፕሊኬሽኖች አሉ፣ እሱን ሰርች ማድረግ ነው። ኮንታክት ሪከቨሪ እዚህ ጋር ኦር ዲሊትድ ኮንታክት የሚላባለ ኮንታክት ሪከቨሪ የሚላለ ከእነሱ ውስጥ አንዱን እንመርጥና አፑን ኢንስታል እናድርገዋለን። ከዛ በኋላ አፑ የጠፉብንን ስልኮች መልሶ ያመጣልናል ማለት ነው። በነገራችን ላይ የጠፉ ስልክ ቁጥሮችን ብቻ ሳይሆን ፎቶዎችንም እንዲሁም ሌሎች ፋይሎችንም መልሰን ማግኘት እንችላለን ማለት ነው። እሱን እንዴት ማግኘት እንደምንችል በሌላ ቪዲዮ እመጣበታለሁ። ቪዲዮን ከወደዳችሁት ላይክ አድርጉት። ያልገባችሁ ነገር ወይም የተሳሳትኩትም ነገር ካለ ማንኛውም ነገር ካለ ኮመንት ላይ ጻፉልኝ፣ እንወያይበት፣ አብረን እንቀጥል።